እዚህ ቪዲዮ ላይ የምናየው formulas of binary compound ወይም ደግሞ የሁለትዮሽ ውህድ ቀመሮችን ይሆናል ማለት ነው። ስለዚህ መጀመሪያ binary compound ምንናቸው የሚሉትን እንይ። binary compounds are compounds formed from two different types of elements. ስለዚህ ሁለትዮሽ ውህድ የምንለው ከሁለት የተለያዩ ንጥረ ነገሮች የተፈጠሩ ውህዶች ናቸው ነው የሚለን። ስለዚህ እነዚህ ሁለት የሆኑ ኤሌመንቶች አንድ ላይ ሆነው የሚሰሩት ነገር ከሆነ binary compound እንለዋለን ማለት ነው። ስለዚህ ይሄን binary compound ፎርሙላዎቹ እንዴት አድርገን እንጽፋለን የሚለውን ነው የምናየው። So, to write formulas of binary compound, follow the following simple rules. ስለዚህ የሁለትዮሽ ውህድ ቀመሮችን ለመጻፍ የሚከተሉትን ቀላል የሆኑ ህጎችን ተከትለን መጻፍ ይቻላል። ስለዚህ የመጀመሪያው ምንድነው የሚሆነው ማለት ነው? Write the symbols of the elements ነው። የመጀመሪያ ስራችን የኤሌመንቶቹን ሲምቦል እንጽፋለን። እያንዳንዱ ኤሌመንት በሲምቦል አድርገን እናስቀምጣለን። ሌላኛው ሁለተኛው ደግሞ ምን ይለናል? Write the valence number above the symbol. ስለዚህ ከሲምቦሎቹ በላይ ምን እንጻፉ ይለናል ማለት ነው? valence ቁጥራቸውን ጻፉ ይላል። ከዛ በኋላ criss cross the valence number and then write below the symbols ነው የሚለን። ስለዚህ የvalence ቁጥሮቹን በማቀየር በመልኩቱ በታች ጻፉ ነው የሚለን። ስለዚህ ይሄን ለማድረግ ለምሳሌ አሁን calcium plus chlorine የሚል አንድ የባይናሪ ኮምፓውንድ ፎርሙላ መስራት ብንፈልግ calcium እና chlorine ይሄ ነው። ስለዚህ መጀመሪያ ሲምቦሎቹን ነው የምንጽፈው። የመጀመሪያው ህግ ሲምቦል መጻፍ ነው። ሶ calcium በCa ሪፕረዘንት ይደረጋል፣ chlorine ደግሞ በCl ሪፕረዘንት ይደረጋል። ስለዚህ Ca Cl ብዬ እንደዚህ ጽፋለሁ ማለት ነው። ከዛ ሁለተኛው ስቴፕ ምንድነው? ከእያንዳንዱ ሲምቦል በላይ ደግሞ ምናቸውን እንጽፋለን ይለናል፣ የቫለንስ ቁጥራቸውን። ሶ የcalcium የቫለንስ ቁጥር 2 ነው፣ የክሎሪን የቫለንስ ቁጥር ደግሞ 1 ነው። ስለዚህ ሁለቱን ከካልሽየም በኩል አንድን በክሎሪን በኩል ልክ እንደዚህ አድርጌ ጽፋለሁ። ከዛም ደግሞ እናደርገው ክሪስ ክሮስ እናደርጋለን። ይሄን ክሪስ ክሮስ እናደርግና ያማል ክሪስ ክሮስ ማድረግ ማለት ምንድነው? የካልሽየምን ለክሎሪን የክሎሪንን ለካልሽየም እንሰጠዋለን ማለት ነው። ስለዚህ ይሄ ወደዚህኛው ይመጣል፣ ይሄ ወደዚህኛው ይመጣል። ከዛ ሁለቱን ካመጣን በኋላ እንደ አዲስ እንጽፋቸዋለን። ይሄን ከታች ስንጽፈው CA1 CL2 ብዬ እንደዚህ ጻፍኩት። ነገር ግን 1 በውስጥ ታዋቂነት መጻፍ አይኖርበትም ማለት ነው። ሶ ዋን መጻፍ ስለማይጠበቅብን ይሄን እናስወግዳለን። ሶ if the valence number is 1 omit the subscript ይለናል። ስለዚህ የቫለንስ ቁጥሩ አንድ ከሆነ የግርጌ ቁጥሩ መተው እንችላለን። ስለዚህ ችን አንድን እናስወግዳታለን። ከዛ ምን ሆነና ማለት ነው መጨረሻ ላይ calcium plus chlorine የሚል ነገር ካለ Ca Cl2 ተብሎ ይጻፋል ማለት ነው። ስለዚህ ኬሚካል ፎርሙላው ይሄን ይመስላል። ሶ ይሄ ምን ሆነና ማለት ነው calcium chloride ሆነ ማለት ነው። አሁን በደንብ ግልጽ እንዲሆን አንድ ተጨማሪ ነገር እንስራ። ለምሳሌ aluminum plus oxygen ይሰጣል አሉሚኒየም ኦክሳይድ። ስለዚህ አሉሚኒየም እና ኦክሲጅንን ስታጸጋብሩት አሉሚኒየም ኦክሳይድን ነው የሚሰጣችሁ። ስለዚህ ይሄን የአሉሚኒየም እና የኦክሲጅንን ለመስራት የመጀመሪያ ስራው ምንድነው? አሉሚኒየምንም ኦክሲጅንንም ምልክቱን እንጽፋለን። ስለዚህ የአሉሚኒየም Al ነው፣ የኦክሲጅን ደግሞ O ነው ምልክቱ። የአሉሚኒየም ደግሞ የቫለንስ ቁጥር ስንት ነው? 3 ነው። የኦክሲጅን ስንት ነው? 2 ነው። ስለዚህ ምን እናረጋለን ማለት ነው? ክሪስ ክሮስ። ክሪስ ክሮስ ካደረግን በኋላ የኦክሲጅንን ለአሉሚኒየም የአሉሚኒየሙን ለኦክሲጅን እንሰጣለን ቁጥሮቹን። ልክ እንደዛ ካደረግን በኋላ ልክ እንደምታዩት Al2 O3 ሆኖ ይጻፋ ማለት ነው። ስለዚህ ይሄንን ስንጽፍ መጨረሻ ላይ እንደምታዩት ፎርሙላስ ኦፍ ባይናሪ ኮምፓውንድ ከሚለው ወይም ደግሞ የአሉሚኒየም ኦክሳይድን የሁለትዮሽ ፎርሙላ ወይም ቀመሩን በዚህ መልኩ መጻፍ እንችላለን ማለት ነው። ስለዚህ ጋር ጥያቄዎች አሉን፣ ሁለት ጥያቄዎች። የመጀመሪያው ምንድነው የሚለን which one is binary compound? ስለዚህ ሁለትዮሽ ውህድ የሆነው የትኛው ነው? A H2O B CaCl2 C CaO D O ይለናል። ስለዚህ ሁሉም ነው። ስለዚህ H2O ወተር የምንለው ነው፣ የሃይድሮጅን እና የኦክሲጅን አለው። B ደግሞ ካልሽየም ክሎራይድ ነው፣ ስለዚህ የካልሽየም እና የክሎሪን አለው። C ደግሞ ካልሽየም ኦክሳይድ ነው፣ የካልሽየም እና የኦክሲጅን ውህድ ናቸው ማለት ነው። ስለዚህ ሁለት ሁለት ኤሌመንቶች ተጻግብረው የሰሩት ስለሆነ ሁለትዮሽ ውህድ ነው ማለት ነው። ሁለተኛው ጥያቄ which one is the formula of aluminum oxide? ስለዚህ የአሉሚኒየም ኦክሳይድ ፎርሙላ የትኛው ነው? A Al2O B Al3O2 C Al2O3 D AlO ስለዚህ ይሄንን ማይተናል Al2O3 ይሆናል ማለት ነው።